ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናሌ ተከታታዮች እንዴት ናችሁ? ለቻናሌ አዲስ የሆናችሁ እንኳን ሰላም መጣችሁ፣ ነባሮች ደግሞ እንኳን ሰላም ቆያችሁኝ። አዲስ የሆናችሁ ቪዲዮውን ሰብስክራይብ በማድረግ ቤተሰብ ሆኑኝ ማለት ነው። ነባሮቹ አብራችሁ ስለነበራችሁ ከልብ አመሰግናለሁ፣ ፈጣሪ ያክብርልኝ። ሌላው ቪዲዮውን ከወደዳችሁት ላይክ አድርጉ እና ዛሬ ይዤላችሁ የመጣሁት ከዚህ ቀደም ሰርቼ ነበርና በሌላ ይሰራል ብያችሁ በነበረው እሱን እየመጣለሁ ባልኩ መሰረት ብዘገይም እየመጥቻለሁ። እርግጠኛ ነኝ ትወዱታላችሁ። እና መግቢያሽ ላይ ቪዲዮ አታርዝሚ ወረጣ አርጌ ስላላችሁ ይኸው ለማሳጠር ሞክራለሁ የዛሬዋን መግቢያ ላይ። በኋላ ሙሉውን ላብራራላችሁ እችላለሁ። እስከ ዛሬ ጠየቃችሁኝም ጥያቄ ስላለ እሱንም አሁን ወደዛ እንሄድ። እንደምታዩት እዚህ ብርቱካን አለኝ እና ደግሞ ቀረፋ ነው የሚሉት ይቅርታ፣ ይሄ ስሙ ብዙ አይያዝልኝም። ቅርንፉድና ቀረፋ ይምታታብኛል። ቀረፋ አለኝ ማለት ነው። ይሄ ከምግብ ጋር የሚሰሩት ሳይሆን እንደ ሻይ የሚያፈሉት ነው። እናንተ ያላችሁ መጠቀም ትችላላችሁ። ብርቱካኑን እንደዚህ ልጠዋለሁ። ሁለቱንም አይደለም የምጠቀመው፣ አንዱን ነው። በሁለት ስላለኝ ሌላም ስላለኝ እናንተ ይሄ ባይኖራችሁ ያኛው ቢኖራችሁ ብዬ ስላሰብኩኝ በዛኛው መስራት እንድችሉ ስላሰብኩ ይሄን አረገዋለሁ። ያንኛውንም ጨምረዋለሁ፣ አሳያችኋለሁኝ ማለት ነው። እናንተ ያ ካላችሁ የአንዳንድ ቤቶች ስለማይጠፋ ብዙ ጊዜ ያን እንድትጠቀሙ ስለፈለግኩኝ ነው። ከዛ እነዚህ ሙሉን ሁሉንም ከቃይ ላይ ከብረት ድስቴ ላይ ካደረግኩኝ በኋላ ይህን እንዳማሁን ማሳያችሁን አደርግበታለሁ ማለት ነው። ይሄ እንደምታዩት የዚህው ብርቱካን ሆኖ ግን አድርቄው ነው ያደረቀውበት ምክንያት አለ። ለፊት ልሰረው ነበረ ማለት ነው። ግን ለሁላችሁም ለማሳየት ስለፈለግኩ ያላችሁ እንድትጠቀሙ ብዬ ስላሰብኩኝ እዚህ ጋር ሰራሁት። ያው ሌላ ሰራለሁ ማለት ነው። እዛ ውሃ እናረጋለን። እናንተ እንግዲህ ይሄ የማይስማማችሁ ካላችሁ ደረቁ ማለት ነው፣ እርጥቡ ብቻ ካላችሁ እሱን መጠቀም ትችላላችሁ። ደረቁ ብቻ ከሆነ ያላችሁ ደግሞ ደረቁን ብቻ እንድትጠቀሙ በማለት ነው። ሁለት ብጭርቆ ውሃ አድርጌበታለሁኝ። ካነሰው ይፍላና በደንብ ሲፈላ ካነሰው አይቼ ጨምራለሁኝ ብዬ ነበር ያረኩት። ወደ ኋላ ላይ ትንሽ አንሶብኝ ትንሽ ጨምሬያለሁ፣ በደንብ እንዲፈላ ስለፈለግኩ እሱን አላሳየኋችሁም። ከዛ እንደዚህ አድርጌ እንደምታዩት ሰዓቱን ቀንሸዋለሁኝ፣ እስኪፈላ ተወዋለሁኝ ማለት ነው። አሁን እንግዲህ ብዙ ደቂቃዎች ሰዓት እንኳን አልሞላውም፣ ፈልቷል ማለት ነው። ከለሩ ራሱ ይቀየርላችኋል፣ እዚህ ላይ ያስታውቃችሁ ይችላል፣ ግን ሳጠለው ታዩታላችሁ። ከለሩ እንደዛ እስኪሆን ድረስ እንትን በሉት ማለት ነው። እንደዚህ ነው የምታየውም። ትንሽ ቀረፈው ይሸታል ቤት አረቦች ምናምን ይቆጧችሁ ካሉ ስለሚሸት እሱን አለመጨመር ትችላላችሁ፣ ሸትብና ብላችሁ ካሰባችሁ። ከዛ አውጥተ ነው ከቀዘቀዘ በኋላ እንደዚህ እናጠለዋለን ማለት ነው። እንግዲህ የሚቆጧችሁ ከሆነ እንደነገርኳችሁ፣ ይህን ስሰሩ ማችሉ ከሆነ በሙቅ ውሃ በግዛዝ አድርጉትና፣ ግዛዝ ነው የሚባለው ይሄ ብጭርቆ ክዳን ያለው በዛ አድርጉትና አሳድሩት ማለት ነው። ሳታፈሉት ያኔ ከፈራችሁ ምናልባት ይሸታል በጣም። እኔ ጢስ ምናምን አድርጌብን ያው የኔ ለምን ሰራሽ ብትልም እንደዚህ ልቀባ ነው ስለምላት አትቆጣም። ፈጣሪ ይባርካት። እንግዲህ አለመቆጣቱ አንድ ነገር አይደለ። ያው ዩቱብ ላይ እንደም ፖስት ነው እንጂ ያልነገርኳት እንደምቀባ ምናምን ታውቃለች። እና ቆይ ወደዛ ወደ ኋላ ብነግራችሁ ይሻላል። እና እዚህ አድርገዋለሁ ማለት ነው። በዚህ ነው የምጠቀመው። እንግዲህ ይሄ ውሃ ስለሆነ እንደዛኛው እንደ ብርቱካኑ ስላላደለ በዚህ ነው የምጠቀመው። እንደ ባለፈው አይደለም የምጠቀመው፣ እናንተም እንደዚህ ነው የምትጠቀሙት ማለት ነው። ይህን ወደዚህ ካደረግኩት በኋላ እየተቀባሁት ደግሞ ማሳያችሁ ይሆናል ማለት ነው። እናንተም እንደዚህ አድርጋችሁ ከተጠቀማችሁ ተስፋ አደርጋለሁኝ ለውጥ እንደምታገኙ። ሌላ ደግሞ ለምንድን ነው ሙሉን አንድ ነገር ይዘሽ የማትመጪው? ለምንድን ነው የተለያየ ነገር ማለት ነው ይዘሽ የምመጪው ለምትሉ ልጆች እሱ ምን መሰላችሁ፣ ለእኔ የተስማማኝ አንዱ ነገር ለእናንተ ላይ ያስማማችሁ ይችላል ብዬ አስባለሁ። ና ይህን ይመስላል። መጀመሪያ ላሳያችሁ። የውሰራጩት እንደዚህ ሆና ትንሽ ጠቆር ያለው ያኔ ይሄ መርጨው ላይ ትንሽ የጥቁር አዝሙድና እንትን ውሃ ስለነበረው ነው። እንትኗ ምንድን ነው ትባይቼ አፏ ላይ ስላላጠብኳት ማለት ነው። ያኔ ያንን ገልብጬ በዚህ አረጌው ስለሆነ ያው ለምጠይቁ ልጆችም ስላላችሁ ይሄንንም ለመናገር ያህል ነው። ስንት አይነት ነው የዚህ ስንት ቢኖርች ነው ምናምን ትሉ ልጆች ያላችሁ ሀሳባችሁን ስጠይቁኝ ቅር አይለኝም፣ ጠይቁኝ፣ ችግር የለውም። ግን ያው እየመለስኩላችሁ ይመስለኛል። ሙሉ ለመመለስ ደግሞ አንድ ጊዜ ቪዲዮ ሰራላችኋለሁ። ይህንን ይመስላል። ይህንን ስትጠቀሙ የተጠቀምኩት ላሳያችሁ፣ ይህን ይመስላል። ይህንን ስትጠቀሙ ቅባት መጠቀም ትችላላችሁ፣ ጠጉራችሁን ማለት ነው። ጠጉራችሁን ቅባት የምትጠቀሙት ያው እኔ ይህን ሰሞን እየሰራው ያለው ታይታችኋቸው ውሃ ብቻ ናቸው። እነዛ ደግሞ ለጠጉራችሁ ለስሩ እንዲያድግ እንዲበዛ
ነው እንጂ የሚጠቅሙት። አንዳንዶቹ ደግሞ እንዳይነቃቀል ነው እንጂ የሚጠቅሙት፣ ለወዙ ይደርቅባችኋል፣ ያኔ ጫፍጫፉ ማለት ነው፣ ወዝ ነገር ስለሌላቸው። እና ማንኛውም ጠጉራችሁ የምትጠቀሙትን ቅባት መጠቀም ትችላላችሁ። ይህንንም ያንንም እስከዛሬ የሚሰራሁትን ስሰራ ማለት ነው። የቀረፈው የራሱ ቅባት አለ። ቅባቱን እንገዛለን ካላችሁ ከብርቱካኑ ጋር የጨመርኩት ማለት ነው። ያንን መጠቀም ትችላላችሁ። ገዝታችሁ ግን መጀመሪያ ይሄን ሞክሩት። ይሄ ከተስማማችሁ ቅባቱ ራሱን ትገዛላችሁ፣ ብር ሳታወጡ ሳታባክኑ ማለት ነው። እና እንደዛ ነው ልላችሁ የምፈልገው። ሌላውና ደግሞ ዋናው ነገር እስካሁን የምጠይቁኝ አሁንም ደግሜ ልንገራችሁ፣ ለምን ሁሉንም አንድ ያሰሪውም ነው? የተለያየ ነገር ለምን ዚህ ትመጫችሁ? የትኛው ነው ጥሩ የትኛው እንጠቀም ትላላችሁ? እኔ ችግር የለውም ሁሉንም ስለሞከርኳቸው አንድ እዚህ ሁሉንም ይዤ መጥቼ ያው ማንጣቴም አይቀርም፣ እንደዚህ አድርጋችሁ ተጠቀሙት ማለት አይቀርም፣ ይዤው እመጣለሁ ወደፊት። ግን አንድ እዚህ ሁሉንም ይዤው ስመጣ ደግሞ ለእኔ የተስማማኝ ሁሉም ነገር ለእናንተ ላይ ስማማችሁ ይችላል። ከአምስቱ ነገር ለምሳሌ አንዱ ላይ ስማማችሁ ይችላል። በአንዱ ምክንያት አምስቱንም ትጠሉታላችሁ ማለት ነው። አምስቱ መጥፎ ነው ነው የምትሉት። ግን አንዳንዱን ካሳየዋችሁ እናንተም አንዳንዱን ከሞከራችሁት ለውጥ ካያችሁበት ሙሉን ሁሉንም አንድ ላይ አድርጋችሁ ትጠቀሙት፣ ሞር የተሻለ ነገር ታገኛላችሁ። አንድ ላይ ጨማምሮ ሁሉንም መጠቀም ጥሩ ነው። ቅባት እንስራውም ላላችሁ ከዚህ ቀደም ነግሬያችኋለሁ፣ ስሩት። የስጋ መጥበሻውን ደግሞ ቅጠሉ ምንድን ነው ለምን አትናገርም ላላችሁኝ፣ ከዚህ ቪዲዮ በተያለሁት የስጋ መጥበሻ ነው ያው ብዙ ጊዜ ስለሚታወቅ ለዛ ነው ዝም ያልኩት። ሌላ ደግሞ ድምጥሽ ብዙ አይሰማም ነው የምትሉኝ ማለት ነው። እንግዲህ እኔ በቻልኩት አቅም እያወራሁ ነው። በኤርፎን አዳምጡት እህት ወንድሞቼ፣ የምታዳምጡ በሙሉ በኤርፎን ለማዳመጥ ሞክሩ። ያው እንደምታውቁት የምኖረው ሰው ቤት ነው፣ እነሱ እያሉ ነው ድምፅ አሁን እየቀደው ያለሁት። ለዛ ብቻዬን ሳወራ እንደዚህ ስለማያውቁ ምንድን ነው እንደዚህ የምጮው ቀስልሽ አውሪ ነው የሚሉት አንዳንድ ጊዜ ማለት ነው። እየታቱ እየሰገዴ ምናምን ሊሆን ይችላል። ና ለዛ በዛ ምክንያት ነው እንትን ምለው። አንዳንዴ ደግሞ ለምንድን ነው ፍዝዝ ብለሽ የምታወሪው የምትሉ ልጆች አላችሁ፣ ነቃ ብለሽ አውሪ የምትሉኝ ልጆች አላችሁ። እሱ ትክክል ናችሁ ግን ያው የእንቅልፍ ሰዓቴን አባቃቅቼ ነው የሚባለው። ከእንቅልፌ ላይ ቆረጭ ስለሆነ ለዛ ይመስለኛል ፊቴ አንዳንድ ቀን ብቻን ፍክት ብሎ እንደዚህ ነቃቃቢ የምሰራው እንጂ ብዙ ጊዜ ራሴ ራሱ ሳየው ከፖዘትኩት በኋላ ይገርመኛ ከእንትን ካልኩ ማለት ነው። ና እሱን አስተካክላለሁ በሂደት ቀስ እያልኩኝ ማለት ነው። ሰዓቶችን እንቅልፍ ሰዓቶችን እንትን እያልኩኝ አስተካክላለሁ። እሺ፣ ማንኛውንም ኮሜንት አሁንም አስቀምጡልኝ፣ እቀበላለሁ። ሌላ ደግሞ እናንተ ተጠቅማችሁት ለውጥ አግኝታችሁበት እስቲ ይሄን ነገር አንቺም ተጠቀሚው የምትሉኝን አስቀምጡልኝ። እኔም ሞክረዋለሁ እጠቀመዋለሁ ማለት ነው። እናንተ የተስማማችሁ ሊስማማኝ ስለሚችል ማን እርግጥ አንዳንድ ልጆች የላኩልኝ ቀንድ አውጣን ምናምን የሚባል ቅባት አለ። እሱ ግን ለእኔ አይስማማኝም ሬት ስላለው የሬት ቅባት ከዚህ ቀደም ተቀብቼ አልተስማማኝም። እና ሌላው ደግሞ ብዙ ልጆች የምትሉት ጠጉሬ በጣም ይነቃቀላል ነው። ጠጉራችሁ በጣም የሚነቃቅለው እኔ በጣም ተነቃቅሎብኝ ያውቃል። አንድ ጊዜ ግን ደማነስ ነበረብኝ። ያ ጊዜ ይመስለኛል እንደዛ ይኑሮባችሁ ነው። እርግጥ እኔ አሁን በሰውነት የሚመጣ አለ። አንዳንድ ጊዜ ደማነስ ሰውነታችሁ በጣም ሲቀንስ፣ አንዳንድ ጊዜ ወፍራሙ ሰው ነው ደማነስ ያለባቸው አሉ ማለት ነው። እና እኔ ሰውነቴ በጣም ሲቀንስ እሱ ይከሰታል። ግን ቲማቲም ጠጥቼ ነው የተሻለኝ። ከሱቅ የሚገዛ አለ፣ እሱን ገዝታችሁ ለመጠጣት ሞክሩ። ብዙ ውድ አይደለም፣ ብዙም አይፈጅም። እሱን መጠቀም ትችላላችሁ። እሱን ከተጠቀማችሁ ለውጥ ታገኛላችሁ ማለት ነው። እንደዚህ ደም ማነስ ያለባችሁ ልጆች አንዳንድ ጊዜ እንደ እኔ በእኔ ነው የምነግራችሁ። ይሄ እኔ ደም ማነስ በሚኖር ሰዓት ጠጉሬ በጣም ይነቃቀላል። እንደዛ ከሆነ የፈለገ ቅባት ብትቀቡ ለውጥ አታገኙም። ና ያንን እንትን የሚል ቲማቲም ጥሩ ስለሆነ እሱን ጠጡ ማለት ነው። ቲማቲም ጠጉራችሁን መጠቀም ትችላላችሁ። እና ይህን ይመስላል። ትወዱታላችሁ ብዬ ተስፋ አረጋለሁኝ። እንግዲህ ሀሳባችሁ ሙሉ በሙሉ ባልመልስላችሁ እንኳን አለፍ አለፍ እያልኩኝ እመልስላችኋለሁ። አንዳንድ ጊዜ ደግሞ ሀሳብሽ ቁርጥ ይላል የምትሉ ልጆችም አላችሁ። እሱ ያው እያወራው ሲጠሩኝ ዘግብና ሄዳለሁኝ። እዛ ደግሞ እንደዛ ስል በቃ የሆነ እንትን እያለ ነው፣ በዛ እንትን የሚለው ማለት ነው። ሌላ ደግሞ የት እናስቀምጠው ነው የሚለው። የት እናስቀምጠው ላላችሁኝ ቤታችሁ በጣም ሙቀት ከሆነ አሁን ላይ ሙቀት ስለሆነ ማለት ነው። በጣም ሙቀት ከሆነ ብዙ ጊዜም ከየፍ የማይከፈት የሆነ ቅዝቃዜ ቦታ የሌለበት ከሆነ ፍሪጅ አስቀምጡት። ልትጠቀሙት ስትሉ አውጡትና ከቅዝቃዜው ትንሽ ሞቅ እስኪል ወይ ደግሞ ሙቅ ውሃ ውስጥ አድርጉትና ከዛ ተጠቀሙት ማለት ነው። ለሰስ ሲል ምንድን ነው የሚባለው ቀዝቃዛ እንደሆነ አትጠቀሙት። ብዙ ጊዜ ምከየፍ የሚከፈትበት አካባቢ ከሆነ ውጭ ላይ ቢሆንም አይበላሽም ማለት ነው። አሁን በብርድ ሰዓት እኔ እንትኑን ስጠቀም ማለት ነው
ቢስማር የሚሉት እነሱን ቅርንፉን ስጠቀም ውጭ ነው ማስቀምጠው። አሁንም እሱ ውጭ አለ። እሱ በጣም ብዙ በዛ በትልቁ ነው የሰራሁት። ለሚነቃቀል ጠጉር በጣም ስለሚስማማኝ፣ በጣም ከሚባለው በላይ ስለሚስማማኝ እሱን በጣም ስለምወደውም ውጭ ነው ማስቀምጠው። በፈለጋችሁ ሰዓት ግን አሁን ላይ ሙቀት ስለሆነ ቅዝቃዛ ቦታ አስቀምጣችሁ ልትጠቀሙ ስትሉ ያወጣችሁ ትንሽ ቆይታችሁ እንትን ብሎ አሁን እየተቀባሁት ላሳያችሁ። ብዙ ወሬ አበዛውባችሁ ማለት ነው። የምትጠቀሙት ሙሉ ጠጉራችሁን ስርስሩ ነው። ቀስ እያደረጋችሁ ኮለል ኮለል እንዳይልባችሁ ብያችኋለሁኝ። ቅባትን መጠቀም ትችላላችሁ። በተለይ ቅባት ጠጉር አይይዝም፣ ይሄ ጫፍጫፉ ይደርቃል ምትሉ ልጆች በዚህ አርሱትና ቅባት ተቀቡት። በደንብ አርጉ፣ ቅባትን ይይዝላችኋል። ወደዚህ ወደ ጆሯችሁ፣ ወደ አንገታችሁ፣ ወደ ፊታችሁ መውረዱ ይቀርና ጠጉራችሁ ጥጥት ያደርገዋል ማለት ነው። እንደዛ አርጋችሁ ተጠቀሙ። ለስንት ሰዓት ነው ተቀብተሽ የምታቆየው ካላችሁኝ፣ ተቀብቼ አድርበታለሁ አንዳንድ ጊዜ ደግሞ ጧት እቀበውና ስራ ስራ ውላለሁኝ። ከዛ ማታ ላይ ተጣጥቤ ተኛለሁ ማለት ነው። በኢትዮጵያ 9 ሰዓት 10 ሰዓት ምናምን ስራ ሲጨርስ ማለት ነው። እና ግን ዋናው ነገር ግን ማንም ተቀቡ፣ ምንም ተቀቡ፣ ማሳጅ ማድረግ አለባችሁ። ተቀብታችሁ ዝም ካላችሁት ብዙ ለውጥ አታገኙም። ተቀብታችሁ ቀስ አድርጋችሁ እንደነገርኳችሁ፣ አሁን የስረጭ እዚህ ላይ ለእናንተ እንዲታያችሁ ብዬ ነው ድፍድፍት ማድረገው ተተሎ እንጂ ቀስ ብላችሁ ነው። ውሃ ስለሆነ ጠጉራችሁ እስኪርስ ድረስ ወደ ቴ ነው ኮረል ብሎ የሚወርደው። ለዛ እንትን ማለት ትችላላችሁ ማለት ነው። እንደማሳያችሁ ጠጉራችሁን የጫፍጫፉ የሚደርቅባችሁ ልጆች አርሳችሁ ስጨርሱ ቅባት በደንብ ቀቡት፣ ወይም ደግሞ ታጥባችሁ ከሻዋር እንደወጣችሁ በደንብ ቅባት ቀቡት፣ ወይ ደግሞ ኮንዲሽነር የምትጠቀሙ ልጆች ኮንዲሽነሩ ጋር ቅባቱን በዛ አድርጋችሁ ጨምሩትና አንድ ላይ አደባልቃችሁ ተቀቡት። ከዛ ስትለቃለቁት ኮንዲሽነሩ እንትን ይልና ቅባቱ በደንብ አይጥ እንትን አይልም ማለት ከጠጉራችሁ ላይ አይሄድም እና አሪፍ ይሆናል። ከዛ እንደዛ አድርጋችሁ መጠቀም ትችላላችሁ። ህቶች ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን አስቀምጡልኝ፣ ይቀበላለሁኝ። እንግዲህ የሁላችሁም ሀሳብ አንዳንድ ልጆች የሚያደርጉት ኮሜንት አለ፣ እዛ የምትመላለሱት ነገር አለ። እሱም በጣም ነው ወደው ደስ ይለኛል። አሁንም እንደዛ አድርጉ ማለት ነው። አትመልሽም አትመልሽም የምትሉ ልጆች በውስጥ ደግሞ በጣም ብዙ ሰው ስላለ ነው። በተረፈ ሰላማችሁ እንደ ምድራሻ